ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ በህይወት መስመር የተጠፋፉ ሰዎች እዚህ መጣሉ የመጀመሪያው እንግዳችንም አብሮን ነው ያለው። እንተዋወቀውና ያለውን ታሪክ አብረን እንሰማለን ማለት ነው። እንኳን በሰላም መጣ። እንኳን በሰላም ቆያችሁ። ማን እንበል? ስለሺ ጌታ ነ። ስለሺ እናትህን ለመፈለግ ነው የመጣው? አዎ። ከእናትህ ጋር የተለያያችሁበትን አጋጣሚ በደንብ አጫውተን እስኪ። ከእናቴ ጋር የተለያየ ነው ልጆኝ ነው መጣ። ለስራ ነው አወጣጣው። ለስራ ሰርቼ ወንድሞች አሉኝ ወደ ክፍለ ሀገር ብላ ወደ 40 ምንጭ የሚባል አካባቢ እሺ ማረፊያው አዛ ነበር። ከዛ በኋላ ግን ሰማ ገጠር ገጠር ነገር ደሞ አለ ሁምቦ የሚባል ከ40 ምንጭ አልፎ እና ወደዛ ነው የሄደችው ሚል ወሬ ሰማው። መነሻቸው ከየት ነው? መነሻዋ ከአዲስ አበባ መሳለሚያ አማኒል ቶታል የሚባል አካባቢ ነው። እዛ ስትሄድ ስትወጣ ወንድሞች አሉኝ አገኘውና ግርማ የሚባሉ አጎቶች ማለት ነው። አዎ ሴቶችም እህቶች አላት እንደዚህ ኩሪ የምትባል እና እነሱ ጋር ሰርቼ እንትላሉ ለወጣለው ነው አወጣጡ። አዛ ስትሄድ ወደ 84 ጨረሻ አካባቢ ነው ሄደችው እና ከዛ በኋላ መጀመሪያም ጥላኝ ስትሄድ አባቴ ጋር ነበር። እሺ እናትና አባታ አንድ ላይ ነበር የሚኖር? ለየብቻ ነበር እና እነሱ ጋር ጋይ ነበር። በመሃል ወሰደችኝ። ከዛ አንተ ከእናትህ ጋር ነበር የምትኖረው? ማለት አባቴ ጋር ወስደኝ ነበር። አባቴ ጋር የኖርኩ ይያለ ከዛ ወስደኝ ነበር መልሳይ ማለት ነው ወደ አያቴ ጋር ከአባቴ ጋር ማለት ነው። ከዛ በኋላ አያቴ ጋር ከወሰደችኝ በኋላ ነው እሷ ሄደችው። ከአባቴ ጋር ከዛን ጊዜ ጀምሮ ተቆራርጫለሁ። ማን ይባላሉ እናትህ? እዚህ የምትጠራው ባሳደጋት ስም ነው። ፋንቱ ጌታ ነው የምትባለው፣ ግን ትክክለኛ አባቷ ፋንቱ አበበ ነው። እና ከዛ ጊዜ ጀምሮ አባቴ ከሱ ጋር ካመጣችኝ ጀምሮ አልተገናኘን። አባቴ ደሳለኝ በረካ ይባላል እና እሱም እንደዚሁ ከተለያየን በኋላ አልተገናኘንም። ወንድሞች ግን እንዳሉት እሰማለሁ። ወደ አጠናተር አካባቢ ጭቅሳ በረካ ይባላል ወንድም አለው እና እነሱን ራሱ ለማፈላለግ ሄጄ ሞከሬ ነበር። ቦታ ቀይሯል ነው የተባልኩት። አጠና ተራ እንደነበሩ ተነግሮኝ ነበር። ስለዚህ እናትህ እንግዲህ በ84 መጨረሻ አካባቢ አንተን እንግዲህ አስቀምጠው አያትህ ጋር የማን እናት ማለት ነው? አያትህ ማለት የአባትህ ወይስ የእናትህ? የእናቴ። ስለዚህ የእናትህ እናት ጋር አስቀምጠው ሲሄዱ የእናትህ ቤተሰቦችስ ልጃቸውን ለመፈለግ ጥረት አላደረጉም? የሰሙት ነገር የለም? በመሃል አረፈች ነበረች። እኔ አሁን እያሳደገች እኔ ነበረችው ስታርፍ በቃ የሚያፈላልጋትም ሰው የለም ነበር። አንድ የሚያምሮ ታማሚ ነገር ወንድም ነበረኝ፣ እሱም ሊያፈላልግ ሞክሮ ነበር። ያው ከጤና ጋር ምንም ተሰላላለ አልሆነ። አንተ ነጌታ ነው የሚባል ነበር። እሱም እንደዚህ ለማፈላልግ ሞክሮ ነበር። የእናቴ ወንድሞች እህቶችስ? የእናቴ እህት አለች፣ ዙዋ ያለች ሙሉ አበበ ትባላለች። እሷም አለች። እሷ እነሱ ምንም መረጃ የላት። እሷ ምንም መረጃ የላት። ልጆችንም ይዘመታል ምናልባት ለእናቴ አያት እንዳረካቸው እናትህም። ሌላው ደግሞ ምናልባት እነሱ ጋር ደግሞ ጥያቄ ሊኖር ይችላል። ለዛ ይመስለኛል እንግዲህ ዛች የመጣው አነ እስቲ እነሱ ልጆች ጓባዛች ጓባዛች ጓባ ደህና ናችሁ? አዲስ አባ የነበረ ጅንኑ ነው ጅንኑ ጅንኑ ጌታ ደህና ነህ? እንደምን ነሽ? ታደሽ ለስምባሩ ነው ይባላል አይደል? ምንድን ነው ስትል የነበረው እዛ ጋር ቁጭ ብለህ አባ ልጆች ውስጥ አያታቸውን እንደዚህ ጥያቄም ካላቸው ያለው ነገር እስኪ ንገረን ደሞ በልጆች አፎና አባባ ማሻ እሷ ማያቴን ማየት ትፈልጋለች። ብዙ ጊዜ ተለኛለች። ማንጋንም ተወስደና አንተ ተወስደም ቦታ የለም ወንድሞች እንደገና ደሞ በቃ ምን ሄደበት ቦታ ብዙ ሰዎች ሽርሽር ይላሉ እና አንተ የት ነው ተወስደም ብላ ብዙ ጊዜ ታስጨንቀኛለች። አያት የለንም ወንድሞችስ እንደዚህ እህቶች አንዴ አንተ የት ናቸው ብላ በጣም ብዙ ጊዜ ጠይቀኛለች። ከአባትህ ጋር ከዛ ጊዜ በኋላ አትገናኙም? የት እንዳሉ አታውቅም? የት እንዳሉ አላውቅም። ስለዚህ እናትህንም አባትህንም ሁለቱም ማለት ነው። ስለዚህ ስማቸውን ጥራና መልእክት አስተላልፍላቸው ለሁለቱም። እናቴ ፋንቱ እና ካለሽ ያው ልጆች ወልጄ ትልቆኝ ያው እየጠበኩሽ ነው። እናቴ ካለሽ በህይወት ላግኝሽ እህትሽማለች ሙሉ እና አገንተን አገኝን ፈልግን ልጆቼንም እናቴ በጣም ፈልግሻለሁ። አባቴ ደግሞ ደሳለኝ በረካ ካንተ ጋር ከተለያየን በኋላ በልጅነቴ ነው አላየሁም አላገኘሁም እና ካለ በህይወት ካለ ጠይቁኝ እንድጠያየቅ
አገኘኝ እንድንገናኝ ነው የምፈልገው። እናቴ ደግሞ ፋንቱ ከዚህ በፊት እንደዚህ የወለድሽው ልጅ አለ ወንድም አለ የኔ ወንድም አለ የምትሰራበት ቦታ ነበረ ወደ ቦሌ አካባቢ አባቱም እንዳለ ነግራኛለች አብዱላህ የሚባልና አባቱ ነው የወሰደው አባቱ እንደወሰደው ነው የነገርሽኝ እሱም ካለ ብታገናኝና ብታቀራርብኝ ብትፈልግኝ ነው የምለው እናቴ። እንግዲህ እናትም አባትም ናቸው የሚፈልጉት ያው የሚያሳዝን ታሪክ ነው። አያት አርጓቸዋል እናትንም አባትንም ለዛ ነው ልጆቹንም ይዘዋቸው የመጣው። ለማንኛውም ታች የተመለከተውን ስልክ ቁጥር ተጠቀሙ። እነዚህን ስሞች ፎቶግራፎችን የምታቀቡ ሙሉ እናንተም ይህን ፕሮግራም ካያችሁ መረጃውን አድርሱን። ወንድሜ ለአንተም ለልጆችም ለቤተሰብ ሁሉ መልካም እድል እንመኝልሃለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ። ቀጣዩ እንግዳችን ከሀገረ ስዊድን ነው የመጣችው። እንግዲህ በማደጎ ከኢትዮጵያ ወደ ስዊድን ሄዳ ነበር እናቷ ለተፈልግ ነው የመጣችው። የተወሰኑ መረጃዎች አሏት ጸጊ። አዎ እንግዲህ ሊሳ ትባላለች። በማደጎ ከቀጨኔ የህፃናት ማሳደጊያ ነው ወደ ስዊድን የተሰጠችውና ሙሉ መረጃውን ትነግረናለች ማለት ነው። ሊሳ እንኳን ደህና መጣሽ። ዌልካም። Thank you. So you have to tell us the whole story from the beginning. Yes, I was born in Addis Ababa at Tukurambessa in May 27, 1982. የተወለድኩት አዲስ አበባ ጥቁራንበሳ ሆስፒታል ግንቦት 19 ቀን 1974 ዓመተ ምህረት ነው። እናቴ በሆስፒታሉ ውስጥ ለጥቂት ቀናት አብራኝ ቆይታ ነበር። ከዛ በኋላ ግን ከሆስፒታሉ ጠፋች። በዚህም ምክንያት ሆስፒታሉ ሲንከባከበኝ ቆየ። ምን ሆና እንደጠፋች ያወቀ ሰው አልነበረ። አድራሻም አላስቀመጠች። ስሟን ብቻ አውቃለሁ። ስሟ አልማዝ ከበደ ነው። አልማዝ ከበደ። All right. So who told you this story? This was this in the documents because later I was adopted to Sweden. At the age of 1. ስሟን ያወቁት ዶክመንት ላይ አግኝቼ ነው። ወደ ስዊድን በማደጎ ከመወሰዴ በፊት ያን ጊዜ አንድ አመቴ ነበር። ወደ ስዊድን ለመሄድ የፈጀብኝ አንድ አመት ፕሮሰስ ነበር። ስለ እናቴ የማውቀው ምንም ነገር የለም። እሷን ግን እጅግ በጣም ማግኘት ፈልጋለሁ። But I don't know what happened to her, so I really really want to find my mother. Yeah. But I'm worried about your father too. You're looking for your mother. How about your father? Yes, very much. You don't need him? Yes. No, you have no idea, I think. I have no idea. Okay. The paper says አዎ አባቴን ማግኘት ፈልጋለሁ። ግን ዶክመንቶቼ ላይ ስለ አባቴ ማንነት የተገለጸ ነገር የለም። ስሙን እንኳን አላውቅም። ግን ባገኘው እህት ወንድም ካለኝም ባገኛቸው ደስ ይለኛል። Of course. Yeah. So we wish you to get all both of them, all right? Thank you. So if you have a message to your mother or your father? My message is to my mother, Almaz Kebede. This is your daughter, Lisa. I am 42 years old now, but I really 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 want to መልእክቴ ለእናቴ ለአልማዝ ከበደ ነው። ልጅሽ ሊዛ ነኝ። አሁን 42 ዓመት ሆኖኛል። ግን አሁንም አንቺን ማግኘት ፈልጋለሁ። ባውቅሽ ደና መሆንሽን ባይ እኔ ልጅሽም ደና እንደሆንኩኝ ብታውቂ በጣም ደስ ይለኛል። አንቺን ማግኘት ረፍትና ደስታ እንደሚሰጠኝ ብታውቂ በጣም ደስ ይለኛል። Anyway, you can please. Do you have an Ethiopian name? The authorities gave me ዶክመንቶቹ የሚያሳዩት የእናቴን ስም ብቻ ነው። እኔንም አልማዝ ከበደ ነው የሚለኝ። ይህ ግን የእናቴ ስም ነው። But it's really her name. Yeah, Almaz Kebede. You came here for the first time? Yes. Yes. That was Ethiopia, so. I really really love Ethiopia. Great. Oh, ኢትዮጵያ ስመጣ የመጀመሪያ ጊዜ ነው። በጣም ወድጃለሁ። ህዝቡም ተፈጥሮም ምግቡም ሁሉም ነገር በጣም ውብ እና ማራኪ ነው። በጣም ደስ ይላል። ወይዘሮ አልማዝ ከበደ የእርሶ አድራሻ አለ? ባለቤቶ ማን እንደሆኑ ወይም ደግሞ ልጃችሁ ከማ እንደተወለደች እርሶ ያውቃሉና ሁለታችሁን ብታገኝ ደስታዋ ነው። ወይዘሮ አልማዝ ከበደ ጥቁር አንበሳ ሆስፒታል ወልደዋት ከጥቂት ጊዜ በኋላ ነው የተለዩዋት። ከዛ በኋላ ወደ ስዊድን ሀገር ነው ሄደችው። ስለዚህ መረጃ ለርሶ ሲያዩዋትም ብዙ መልእክትም ስላለ ያሉትን ዶክመንቶች ተመልክተው እዚህ ነው ያለሁት ብለው ልጆን እንዲያገኙዋት እኛም እንግዲህ መልእክታችንን ማስተላለፍ እንወዳለን። አዎ ጊዜውን ማስተዋወስ ይኖርብናል። እንግዲህ ሊሳ አሁን 42 ዓመቴ ነው ብላለች። በአንድ ዓመቷ ነው ለማደጎ የተሰጠችው። ስለዚህ ከ42 ዓመት በፊት ወልደዋት ጥቁር አንበሳ አስቀምጧት የሄዱ እናት ወይዘሮ አልማዝ ከበደ በእርግጠኝነት እንግዲህ በህይወት ኖረው ልጆን እንዲያገኙ እኛም እንደምንኛለን። ሊሳም እንግዲህ መልካም እድል። ጉድ ላክ። ያ ጉድ ላክ ሊሳ። አመሰግናለሁ። ጉድ ላክ። ቴንክ ዩ።
እና መሰግናለን ወደ ቀጣይ ባለ ታሪክ እናልፋለን አብራችሁን ቆዩ ቀጣይ እንግዳችን ጥሩ ወርቅ ሰውነት ተባላለች እህቷንና የእህቷን ልጅ ለመፈለግ ነው ኛጋ የመጣችው ጥሩ ወርቅ እንኳን ደህና መጣሽ እንኳን ደህና ቆያችሁ እስኪ እንግዲህ ታሪኩን አጫውችን ታላቅ እህቴ ናት ሰርካ አዲስ ሰውነት ተባላለች ቤተሰብ ተለያይተው እናትና አባታችን ሲለያዩ ወንድሟ ጋር ናት ማር ነበር ዳንግላ ከተማ ውስጥ ዳንግላ ጎጃም ዳንግላ ቀበሌ አንድ ቤታችን ማለት ነው የኛ እናት ያባታችን እና እሷ ቀበም ምትማር የነበረው ወንድሟ ጋር ሆና ነበር ወንድማችን ጋር አማረ ሰውነት ይባላል እሱ ጋር ሆና እየተማረ 6ኛ ክፍል ተማሪውና የከሰዓት የሽፍት ተማሪ ነበረች ደብተሯን መስኮት ላይ አስቀምጣን ይወጣ ይቀርችው በ83 አላገኘናትም አየሁ ታይታለች የተባለ አንድ አየሁር ሻልማት የሚባል ሀገር ወታደር ሰፈር ታይታለች ተብሎ ወንድማችን ሄዶ ፈልጓት ነበር አላገኛትም እስካሁንም ድረስ ያጠያይቃሉ ትልልቆች ይፈልጋሉ አልተገኘችም እናትና አባታቸው አሉ ሆ እናትና አባት በህይወት ይሉ ታስተውሻታለሽ ግን አላስተውሳ ነው አብረን በቃ ትምርት ቤት ስንሄድ መስከረም ላይ ይዛኝ ትሄዳለችና ወደ ኋላ አስቀራታለሁ ሁሌ ትገረፋለች ባንቺ ምክንያት ነው ምገረፈው ትለኝ ነበር ትምርት ቤት ውስጥ ማለት ነው እኔ ውሃ ውስጥ ኮንጎ ውስጥ ያስገባው ሲጥ ሲል በቃ ልጫውት ይያልኩ ዞርባታል ይሄን ነገር አስተውሳለሁ አሃ ሌላ አላስተውስ ማስተውሰው ነገር የለም ልዩ ምልክት የአካባቢ ልጆች የጎረቤ ልጆች ቀይና ጸጉሯም ቀይ ነው ሁለ ነገሯ ቀይ ስለሆነ ነጭ ብለው ይጠሯታል እናታባት ወንድምህቶችን ስማቸውን እስቲ ጥሪያቸውና የህቴልጅ ከአንድ እናት ከአንድ አባት የተወለድን የህዝብ ዓለም ሰውነት እንቋየዎች ሰውነት ራሷ ሰርካ አዲስ ሰውነት እኔ ታናሿ ነኝ ጥሩ ወርቅ ሰውነት እሸቱ ሰውነት የህቴልጅ አልሽውስ ማለት ነው የህቴልጅ ካሳሁን ግርማ ነጋሽ ይባላል እሱ ትልቅ ሆኖ ነው ረዲ ኳስ ተጫዋች ነበር ባህር ዳር ከተማ ነው የተወለደው የቴክስታይል ኳስ ተጫዋች ነበረ ከዛም አልፎ ፓዊ ዞን መከላከያ ያሰለጥን ነበር አሉ እንዳሉኝ ነው እኔ አውቀዋለሁ ግን ብዙ አላውቀውም እዛው መጥቶ ተምሮ ተጫዋች ነበር እቤት መጥቶ ቻው ብሏቸው አይነት ነገር ነው እነሱ አልገባቸውም በቃ ፋሲካ ነበር 3 ቀን ይቀረው ነበር ፋሲካ ነገ አመት ባል ከ3 ቀን በኋላ አመት ባላችሁ ይድመቅ በደንብ አሳልፉ እና ልብ ያለው የለም እንደዚህ ማልጠበቁ ከዛንድ ወጣ ቀረ 98 ነው እሱ ደግሞ 98 መልካ እና እናቱስ አባቱስ አልፈልጉትም ከዛ ፈልገውታል እናቱ ስቲል ነው ትፈልጋለች በጣም ያለቀሰች ነው የምትፈልገው አባቱ የለም በህይወት አርፏል እህት ወንድሞቹ ሁሉም አሉ ይፈልጉታል የትኛዋ ናት እናቱ ደግቱ ሰውነት ትባላለች ደግቱ ሰውነት ትንሽ ታላቅ ነው አትልቅ ናት አንጋፋ ናት ትልቅ ከወላችሁ ትልቅ ደግቱ ሰውነት እንግዲህ ታሪኩ ያው የሰማነውን ይመስላል ፎቶግራፍ ላይ የምትመለከቷቸው ሰዎች መታቆ ከሆነ ቤተዘመዶች እንዲሁም እናንተ የፕሮግራም ካያችሁ እንግዲህ ታች በተመለከተው ስልክ ቁጥር ማንኛውንም መረጃ ብታደርሱ እኔም ቤተሰብ እናገናኛለን መልካም እድል ላንቺም ለቤተሰቦችሽም እንመኝልሻለን ወደ ቀጣይ ባለ ታሪኮቻችን እናልፋለን አብራችሁን ቆዩ ወደ ቀጣይ እንግዶቻችን አልፈናል እንግዲህ እንተዋወቃቸውና ታሪኩን እንሰማለን ማለት ነው እንኳን ደህና መጣችሁ መጀመሪያ አመሰግናለሁ ማንን በለርሶ ትግስት አካሉ እሺ ራሄል ሰለሞን ይባላል እናትና ልጅ ናቸው ምንድነው የሆነው ማን የጠፋው እስኪ የቴ ልጅ ከኔ ቤት ነው የጠፋችው የልጅቷ አባት ማለት ነው ታምጣና ታሳየኝ እዚህ አዲስ አበባ እኛ ክፍለ ሀገር ነን የት ምዕራብ አድርገህ ሄርና ከተማ አምጥታ ታሳየኝ ሲል እሷ ትጠፋለች መምጣት አይሆንም አንተ ናና እያት አልኩት አሁን በወቅቱ የዛን ቀን መቼ ልምጣ ሲለኝ እሁድን አልኩት ሲመጣ ጉዳይ ነበረብኝ ቤት ፕሮግራም ነበረብኝ ወደ ልጅቷን አስጠራው መጣች እናት ልጅቷን ይዛ ህፃኗ ማለት ነው እሺ እናት ይዛ መጣች በጉዳዩ ላይ ነው ወደዛና ወደዚህ ስንል አላስተዋልኩም ልጅቷን አጣናት ፈለግናት አጣናት አባት መጣ እኛ ፈልገን በቃ ጋብ ስንል እሱም መጣ አብረውን እየፈለገ ነበር አባትየው ማለት ነው እሺ አሁን ልጅቷ ጠፋች በጣም አዘን አለቀስን ልጅን አጣውኝ መሄዴ ነው ቻው ብሎኝ ሄደ አባት ማለት ነው እና ከይዞ ይሄ ነው በቃ በጣም ያዘነው እንድጋሚ ደሞ ጅጅጋ ለስራ ሄዶ እንደዚህ አይነት ድርጊት አደረኩኝ አጠፋው ስጡኝ ሳልል
በቃ ልጅቷን ወስጄ በጣም አሳዛኝ ነገር ሰራው ብሎ ለጓደኛው አወራ። አንዱ ጓደኛው ደግሞ ለኛ አገር ሰው አወራ ለጎረቤታችን ማለት ነው። እና ልጅቷ አልጠፋችም አባቷን ይወሰዳትና ተረጋጉ ብሎ አረጋጋን ማለት ነው። እናትም አሁን በዛ ኬዝ እናትየው ታማሚ ነች። ማን ትባላለች? ሮማና ካሉ የልጅ ስም ለልጅቷ የጠፋችው ልጅ ህይወቴ ድጋፌ። እህታችን ደግሞ አንቺ ጋር ያለውን ታሪክ እስኪ መታቂውን ንገሪ። የህፃኑ አባት ድጋፌ ረታ ከበደ ይባላል። የአውረ ጎዳና ሰራተኛ ነው። ኮንትራት ነው የሚሰሩት። አጋጣሚ ለስራ ወደ ሀረር መጥቶ ምዕራብ ሀረርጌ ሂርና ከተማ ላይ ይህን ስራ ይሰራው ነበርና ሁለት ልጆች ይዞ ነው የመጣው። አንደኛው ሁለቱ ልጆቹን እዛ አብሮ ከዚች ከኔ አክስት ጋር ተገናኙ። አብሮ እየኖሩ እች ልጅ አጋጣሚ ያው ተወለደች። ልጅቷ እሱ ለስራ ወደዚህ ወደ አዲስ አበባ መጣ። ይጠያየቃሉ፣ ይደውላል፣ ይልክላታል። ከዛን እዚህ ወደ አዲስ አበባ ልጄንም ይዛ ትምጣ ብሎ ይደውላል። ሲደውል ያው ትንሽ አዲስ አበባ ላይ ግራ ሊገባ ስለሚችል አንተ መተህ ብታያት ይሻላል ሲባል ነው ልክ 2 ዓመት ከ3 ወር መስከረም 5 2000 ዓ.ም ትንሽ የሆነች ፕሮግራም ነብ ስለነበረን ያን ቀን እንድንመጣ ተጋበዘ። ያለት መጣ። እንደተባለው ልጅቷ ስጠፋብን በጣም አብሮን ሲፈልግም ነበር። እሱ ማጋጣሚ ነው እየደረስኩኝ ነው መንገድ ላይ ነኝ ምናምን ሲንባባል ነበር። ያው ልጅቷ ጠፋች ተባለ። ሙሉ በከተማው ላይ ተፈለገች፣ ልትገኛል ቻለችም። ግን ለሊቱኑ ቤርጎም ይዞ ነበርና ሄደ። ሄጅ ያለው ሲል ለምን ትሄዳለህ? በቃ እስከ ቁርጡ እስኪታወቅ ድረስ እዚሁ አብረን እንሆናለን አለችው ማዘርና ያው እሱ አይ በቃ ልጄንም ስላጣውኝ ሄድኩ በሚለው እኛም ተስፋ ቆርጠን ለጊዜው ለረጅም ጊዜ ስትፈለግ ነበር ህፃኗ። አጋጣሚ ነው ያው ጅጅጋ ከተማ ላይ እንደዚህ እንደዚህ ስላደረኩኝ በጣም አዝኛለሁ በሚለው ስለዚህ ልጅ አባት ጋር መሆኗ ተረጋግጧል። ልጅ አባት ጋር ናት። ያው እሱ እንደወሰዳት አድርጎ ተናግሯል። ቢያንስ አሁን 18 ዓመቷ ነው የሚሆናት። እና ስትጠፋ ያው በዛን ሰዓት 2 ዓመት ከ3 ወር ነው መስከረም 5 ቀን የጠፋችው ማለት ነው። 2000 ደግሞ የሚሊኒየም ጊዜ ስለሆነ በደንብ ይታወሳል። ስለዚህ አባትየው ለማግኘትና ልጅቷን ለማየት አልሞከራችሁም? እንዴት አድርገን እስከዛሬ አልጠየቅም። የት እንዳለ ታውቃላችሁ? እሱ የሚኖረው እዚህ ሀና ማርያም ነው የሚለው። ስለዚህ ስራ ብዙ ጊዜ በኮንትራት በስራ ይሄዳል እና አገሩ ደግሞ ወሎ ደሴ ነው የሚያወራው። ስለዚህ እሱን አድራሻ ታውቁትም እናንተ? በተአምር አድራሻውን ደበቀ። መጀመሪያ ምን ሲላት ነበር? ልጆቼን አለ ያያቸው አብሮ ይደጉ ስጭኝና ቤተሰቦቼ ደሴ ስለሆነ የሚኖሩት እዛ ከልጆቼ ጋር ትደግ ይል ነበር ስልክ ሲደውል ማለት ነው ከመጥፋቷ በፊት። እሷም ደግሞ አልሰጥም በምትለው ነው ሊያያት የመጣውና ያው ያለው ታሪክ ይሄ ነው። መልካም። ትልቁ ነገር መኖራ መስማታችሁ ትልቁ ነገር። ጠፍታ በዛው ብትቀር ሰቀቀን ራሱ ጸጸተውና ተናገረ ራሱ ማለት ነው። እኛ እኮ ቢነግረን ያን ጊዜ ምን ሰጠዋለን? ምን እናት እኛን አስለቀሰ አለፋን እንጂ ልጅህ ነች ይኸው መሽሮፍ እየቆረጠላት ለብዙ ጊዜ እስከ ይሄና 2 ዓመት ከ3 ወር ድረስ እየተቆረጠላት ነው። እናት እዛው ሀረር ነው ያሉት አይደል? አዎ ሂርና ነው ያሉት። አዎ በቃ በጣም አዘነች፣ አለቀሰች። በቃ ታማሚ ሆነች። እንደውም በያኪን ቤት ስንወስዳት ከጭንቅላትሽ ነው ህመሙ የሚነሳው ከጭንቀት ተብላለች። ሌላ ልጅ አልወለዱም? የላትም። አንድ ነው በቃ እሷው ነች። በቃ የአቶ ድጋፌ ባለቤት ወይዘሮ ወይንሸት ላንቺ ልጆች ሮማና ካሉ ለ3 ዓመትም ሆነ ለ2 ዓመት ልጆችሽን ስለተከባከበችልን እባክሽ በልጆችሽ ይዤሻለሁ አገናኝልኝ፣ እናትና ልጅን አገናኝልኝ። በድጋሚ ደግሞ ልጁ ከፍ ያለ ነው በዛን ጊዜ ከዛ ከሷ በፊት ያለው ልጅ ማለት ነው። እና ማስረሻ ድጋፌ ታውቃለህ ሩማና ካሉን ታውቃታለህ፣ እናትና ልጅ አገናኝልኝ። በሶስተኛ አስቴር ድጋፌ። ግን ልጁ ከፍ ይላል የዛን ጊዜ። አስቴርም አሁን ትልቅ ነሽ፣ ሁሉን ነገር ታውቂያለሽ። እናትና ልጅ አገናኙልኝ፣ በእግዚአብሔር ስም እለምናችኋለሁ፣ እማጸናችኋለሁ። ሩማን ታማለች እና ልጇን ብታገኝና ብትሞት እንኳን አይቆጭኝ። አቶ ድጋፌ ረታ ምናልባት ያው በህይወት ካለ እነዚህን እናትና ልጅ በተጨማሪም እሱም እንደምንም የትም ብትኖር የትም ልጅና እናት ቢያገናኝ ጥሩ ነው እንደተባለ፣ ወይዘሮ ይንሸትም ሁለቱም እህታማቾች ደግሞ ያውቃሉ። ቢያንስ እነሱ በዛ ሰዓት ትልቀኛ የ8 ዓመት ልጅ ይሆናል ማስረሻ ድጋፌ፣ አስቴር የ7 ዓመት ልጅ ሊሆን ይችላል። እና እች ልጅ ስትወለድ እዛ አብረው እንዳሉና ቢያንስ እነሱ አሁን እድሜያቸው 20 ቤት ውስጥ ይደርሳልና በተቻላቸው አቅም እንደምንም እናትና ልጅ
በታገናኙልን ምክንያቱም ታማ በጣም ያልጋ ቁራኛ ሆናለች። ተጠሩ ስሞች በጣም በርካታ ሰዎች ስላሉ ከሁላችሁ አንዳችሁ ይህን ፕሮግራም በርግጠኝነት ታያላችሁ ብለን እናስባለን። እናታችንም በሂርና ያሉ እናታችን ለርሶም መልካም ጤንነትንና መልካም እድልን እንመኝልዎታለን። እታች ያለውን ስልክ ቁጥር ሁሉ ተጠቀሙ። ለእናንተም ለሁላችሁ መልካም እድል እንመኝላችኋለን። ወደ ቀጣይ ባለ ታሪኮቻችን እናልፋለን። አብራችሁን ቆዩ። ቀጣይ እንግዶቻችን ከናዝሬት አዳማ ነው የመጡት፣ ኢየሩሳሌምና እጮኛዋ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ያንተ ስም ማነው? ኤልሳ እባላለሁ። ኤልሳ? አዎ። እሺ፣ እህታችን ኢየሩሳሌም። እንግዲህ ኢየሩሳሌም የኢየሩሳሌም እናት ናቸው የሚፈልጉት። ኤልሳ ደግሞ አብሮ ኤልሳ አብሮ ደግሞ ሊያፋልግ ነው የመጣው። እስቲ ታሪኩን እንሰማለን። ኢየሩሳሌም ያው ከሀገር አሜሪካን የመጣችው። አማርኛ ትንሽ ስለሚቸግራል። Tell us about your mother. So my mom's an Eritrean refugee. She's Gunama from Eritrea. They came when she was about a few months old. እናቴ ከኤርትራ ኩናማ ከሚባል ቦታ በልጅነቷ ወደ አዲስ አበባ መጣች። ትግራይ ሽመልባ የሚባል የስደተኞች ካምፕ ውስጥ ለጥቂት ጊዜ ቆየች። እኔ ወደ 2 አመት ሲሆነኝ ከዛ ካምፕ ወጣን። የዛኔ ታናሽ እህቴን እርጉዝ ነበረች። ይዛን ወደ አዲስ አበባ ነበር የመጣችው። አዲስ አበባ እየኖርን አባቴ ደግሞ ቢሾፍቱ ይኖር ነበር። አልፎ አልፎ አዲስ አበባ አልፎ አልፎ ደግሞ ቢሾፍቱ እንሄድ ነበር። እኔ ወደ 6 አመት ሲሆነኝ ታናሽ ወንድሜን ናቲን ወለደች። ከዛም እኔና ታናሽ እህቴ ደግማዊት አባታችን ጋራ ቢሾፍቱ መኖር ጀመርን። ናቲ ደግሞ አባቱ ጋራ መኖር ጀመረ። አባቴ ታናሽ እህቴ ደግማዊትን ለህፃናት ማሳደጊያ ይሰጣታል። እዛ 8 ወር ከቆየች በኋላ ወደ አሜሪካን ሀገር በማደጎ ትሄዳለች። ቀጥሎም እኔን ለዛው ማደጎ ቤት ይሰጠኛል። ከትንሽ ጊዜ በኋላ እኔም ወደ አሜሪካን ሀገር ሄድኩኝ። ይህ ሁሉ ሲሆን ግን እናቴ የምታውቀው አባቴ ጋራ ቢሾፍቱ እንደሆነ ነበር። ደውላም ልጆቼ እንዴት ናቸው ወደ አዲስ አበባ ይዛቸው ና ስትለው ለማደጎ እንደሰጠኝ ይነግራታል። በዚህም ደስተኛ አልነበረች። እዛ ማደጎ ቤት ከገባሁ ጀምሮ እናቴን አይቻት አላውቅም። ሌላ ወንድ ልጅ እንደወለደች ግን አውቃለሁ። አኩና ይባላል። እኔ የመጀመሪያው ልጇ ሲሆን በአጠቃላይ 4 ልጆች አሏት። I'm the oldest. And then my sister Dagmait is the second oldest, and then my brother Nati, and then my brother Akuna. So you are 4 in number, huh? Yes. So both of are living in America? No, just me and my sister live in America. አሜሪካን ሀገር ያለ ነው። እኔ እና ታናሽ እህቴ ዳግማዊት ብቻ ነን። ታናናሽ ወንድሞቻችን ናቲና አኩና አያታችን ጋራ ቢሾፍቱ ነው የሚኖሩት። ከ3 አመት በፊት እንደጠፋች አልተመለሰችም። የት እንዳለችም የሚያውቅ የለም። በጣም ብዙ ቦታ ብንፈልጋት ብናስፈልጋትም ልናገኛት አልቻልንም። Everywhere we've been looking everywhere, so we haven't found anything. ሰምተ ደግሞ አንተ ጋር ያለው መረጃ ነው መስኪንስማ? አዎ፣ እኔ የነገረችኝ ያለው ነገር ሬፊጂ ካምፕ ውስጥ እንደነበሩ በትግራይ እና እናትየው ስሟ ጁማቲ ነው። ጁማቲማ? ጁማቲ ፈልጬ ወይም ደግሞ በቅጽል ስሟ አዳነች በማለት ትጠራለች። አባትየው ዳንኤል ይባላል። እና አንድ ላይ እዛ ተወለዳለች ሬፊጂ ካምፕ ውስጥ። እና የእሷ ታናሽ እህት እርጉዝ ነበረች በዛ ሰዓት። ዳግማዊት። እና ከሬፊጂ ካምፕ ወጥተው ወደ አዲስ አበባ ይመጣሉ። አዲስ አበባ መጥተው የተወሰነ ጊዜ ከኖሩ በኋላ ከአባትየው ጋር ትንሽ አልተስማሙ እና አባትየው ተጣልተው እዚህ ቢሾፍቱ የአባትየው እናት አለች፣ አልማዝ ትባላለች። አልማዝ ጋር ልጆቹን ይዘው ይሄዳል እና እናትየው ደግሞ አዲስ አበባ ትኖራለች ማለት ነው። ከዛ በመሃል እየተመላለሱ ልጆቹን እየተቀባበሉ ከአዲስ አበባ ቢሾፍቱ፣ ከቢሾፍቱ አዲስ አበባ እያሉ ለተወሰነ ጊዜ ከኖሩ በኋላ እዛ ያለች እናትየው ሌላ ታገባና ሌላ ልጅ ተወልዳለች። ከዛ ያም ልጅ የዛ ልጅ አባት ያን ልጅ ይዞት ይሄዳል እዛ አዲስ አበባ። ከዛ ለብቻ ሆነች ማለት ነው። እንደገና ሌላ 3ኛ ሰው አግብታ እንትን ያለች እሱ እዚህ ቢሾፍቱ ልጆቹን ይዞ 2 ልጆች ከናቱ ጋር ያኖር ነበር። እሱ አዲስ አበባ ነች እና በዛ መሃል ነው አዳፕሽን ለአዳፕሽን ይሰጣትና እንትን ለኦርፋኔጅ ጉዲፈቻ 2 እህትማማቾች ይሄዳሉ ማለት ነው። እናትየው አዲስ አበባ ነች አጣቀም ይሄንን። ከዛ አሁን ከ12 አመት በኋላ አምና ነው የመጣችው። እሷ አምና መጣ በጣም በትፈልግ ምትል ልታገኛቸው አልቻለችም። ስትጠይቅ አማት የሆነ ሰዓት ላይ ሁለቱ ልጆቿን ለዚህ ላለችው ለአያቷ ሰጣ። ማን ይባላሉ አያትየው? አልማዝ፣ ወይዘሮ አልማዝ ይባላሉ።
ለነሱ ሰጣ ደብረ ዘይት ቢሾፍቱ አዎ ቢሾፍቱ ሰጣ እና ለመጨረሻ ላይ ያለው ባለቤቷ ጥላ ሄደች ማለት ነው ልጆቹን እንትን ብላ እሷ ስትመጣ ያገኘችው ሁለት ወንድሞቿንና አያቷን አባቷን ነው እነሱን ታገኛቸዋለች አዎ እነሱን ታገኛቸዋለች እነሱም እንደጠፋች ነው የነገሯትና እንድታፈላልግ ነው ያደረጓት የነገሯት አምናን የተገኘችው እሷም አጠገናኙ ነበር አሜሪካ ከሄደች በኋላ ከወንድሞቿ ጋር አዎ ከሁሉ ቤተሰብ እንዳለ ተቆራርጣ ነበር እና በስልክ በምን አግኝተው እንደገና እሷም መጣ እዚህ መፈልግ ጀመረች ማለት ነውና እንደዛ ነው ያለው ነገር so where is the dagmay now ዳግማዊት ያለችው አሜሪካን ሀገር ነው ያ ያ so we አገኛታለሁ ያደግነው የተለያየ ቤተሰብ ጋራ ቢሆንም እንድንገናኝ ፈቅሩልን ስለነበረ ጥሩ ጊዜ እናሳልፋለን That's really good news, yeah? Mm-hmm. Yeah, thank Great. God. Great. Natish, what do you want to say to you? To my mom. I know you can't understand me, hopefully. My facial expressions in the middle of this will, you know, help understand. በጣም ናፍቀሽኛል እህቴም ናፍቀሻታል ወንድሞቼም እናታቸው ታስፈልጋቸዋለሽ በፈጣሪ ፍቃድ ወደኛ ትመጫለሽ ብለን ተስፋ እያደረግን ስላንቺ የሚያስቡን የሚጨነቁን በጣም ብዙ ቤተሰቦች አሉ ተመልሼ ስመጣ አገኝሻለሁ ፈጣሪም ወደኛ ያመጣሻል ብዬ አስባለሁ አሜን እንግዲህ እናታችን መልእክት ያው ይድረሶ ከልጆቹ ሊፈልጉ መጥተዋል ዳግማዊትም ያው በሷም ስም ሆና ነው መልእክት ያደረሰችው ይሄንን ይመስላል ስሞች ስለተጠቀሱ ቦታዎች ስለተጠቀሱ ቤተሰብም ስላለ እናታችን ያሉበት ቦታ እኛም መምጣት እንችላለን ልጆቹም ሊያገኙ ይችላሉ ለማንኛውም ዛሬ ለቀረቡት ለሁሉም መልካም እድል እንመኛለን ላንቺም እህታችን መልካም እድል ወይሽ ጉድ ላክ ዛሬ ለቀረቡት ለሁሉም መልካም ምኞት እንመኛለን ማንኛውም መረጃ ካላችሁ ታች የተመለከተውን ስልክ ቁጥር አድርሱ ነገር ግን በጣም አደራ ምንላችሁ ይሄን የምትመለከቱትን ስልክ ቁጥር ለመመዝገቢያ ለቤተሰብ ለጠፋባችሁ መመዝገቢያ ተጠቀሙ ተባካችሁ እነዚህ ስልክ ቁጥሮች ሁሌም እንደምንለው የሚያገለግሉት የጠፉ ቤተሰቦችን ለማገናኘት ብቻ ስለሆነ መስመሩን ቢዚ ካደረግነው የሚገናኙ ሰዎችንም እድል ያበላሸን መሆኑን እንድናውቅ በጣም አደራ ለማለት እንወዳለን ለማንኛውም የቤተሰብ ማፋለግ ዝግጅታችን ይሄን ይመስላል ሌሎች የቅዳሜ ከሰዓት ፕሮግራሞቻችን ይቀጥላሉ አብራችሁን ቆዩ